ሰላም ለእናንተ ይሁን የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች። እንግዲህ የምንገኘው በዱራሜ ነው። የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ከዱራሜ ወንጌላውያን አብያተ ክርስቲያናት ህብረት ጋር በመተባበር ነው ይሄ ክሩሴድ የተዘጋጀው። እንግዲህ ሐዋርያን ወደዚች ከተማ ሲመጣ የነበረው አቀባበል ከአላባ ጀምሮ በጣም የሚገርም ጊዜ ነበረ። በየከተማው ላይ እያስቆሙ ለምድራቸው ቃል እንዲያወጣ ሲጠይቁት ነበረ። የህዝቡ ፍቅር፣ አክብሮታቸው፣ ለእሱ ያላቸውን ፍቅር የሚገልጹበት ቃላት እስኪያጡ ድረስ ስሜታቸው በጣም ከፍተኛ ነበረ። እኛም እዚህ በመገኘታችን ደስተኞች ነን። እስኪ አሁን ደግሞ እዚህ ፕሮግራም ላይ የተካፈሉ የዱራሜ ነዋሪዎችን ይህ ፕሮግራም በመዘጋጀቱ ምን እንደተሰማቸው እንጠይቃቸዋለን። እኛ ጋር ቆይታችሁ ይሁን። ሰላም። ዳሳጅን ደግሞ በቀለ ይባላለሁ። እኔ የምሰራው በከምባታ ጠምባሮ ዞን ቀደጋ መላ ወረዳ ፖሊስ ጣቢያ ነው። ስሜ ሄኖክ ታምሩ እባላለሁ። የዚሁ የዱራሜ ከተማ ነዋሪ ነኝ። ስሜ ተመስገን ዳንኤል ነው። የዱራሜ ከተማ በዱራሜ ከተማ ነው የምኖረው። እኔ መሰረት ታረቀኝ እባላለሁ። ዱራሜ ቁጥር አንድ ቃለ ሕይወት ቤተ ክርስቲያን የአብያተ ጸላን ህብረት ሰብሳቢ ነኝ። እኔ ረዳት ሳጅን አልማዝ ይባላለሁ። የሚሰራው ከተማ አስተዳደር ፖሊስ ነው። የሚሰራው ደግሞ ሴቶች እና ህጻናት ላይ ነው። ስሜ ጸደቀ አዲስ ይባላለሁ። የዚህ ከተማ ልጅ ነኝ እና የዚህ ከተማ ተወላጅ ነኝ። የዚህ ከተማ ልጅ ነኝ። ስሜ ትንሽ ላጎ ይባላለሁ። የሚኖረው እዚህ ዱራሜ ነው። ቤተርሳኔ ኤፍቢአይ ቸርች። ስሜ ወልዴ አምኜ እባላለሁ። የምኖረው ዱራሜ ከተማ ውስጥ ነው። ያው ስሜ አድነው ዱር ደግሞ እባላለሁ። የዱራሜ ወንጌላውያን ክርስቲያናት ህብረት ሰብሳቢ ነኝ። ስሜ ረዴት አያኖ እባላለሁ። እዚሁ ነው የተወለድኩ እና እዚሁ ነው ያደግኩ። ስሜ አቶ ኮርማጣን ብዬ ነው። የምኖረው በዱራሜ ከተማ ነው። እግዚአብሔር በዱራሜ ከተማ ታላቅ ነገር አድርጓል፣ ያደርጋል ብለንም እናስባለን፣ ተስፋም አለን። ነቢይ እስራኤል ዳንሳ ወደዚህ ወደ ዱራሜ ከተማ በማምጣቱ በጣም ደስ ብሎን አቀባበል ለማድረግ በጣም እየተዘጋጀን ከይገግባ ከኛ የምጠበቀውን ለማድረግ በጣም ጥረት ስናደርግ ነበር። እግዚአብሔር በሱ አማካኝነት የከተማችን ያለውን የመርገም ኃይል የጠላት ኃይል ይሰብራል ብለን ተስፋ እናደርጋለን። እንኳን እነሱ ወደዚህ በመምጣቱ በጣም በመቆያቱ በጣም እንደ እኔ እንደ ክርስቲያን ይህን ሁሉ መቆያት አለበትን። በቻናል በምከታተልበት ሰዓት በጣም ደስ የምለኝና ልቤ በጣም የሚረካ የእግዚአብሔር ሰው ነው። የእግዚአብሔር ሰው በከተማችን በመምጣቱ ደግሞ በጣም ደስ ብሎናል። ወደዚህ እኔ በአካል የሚያየው አልመሰለኝም ነበር። በአካል አይቼ በጣም ረድቼዋለሁ። እግዚአብሔር ደግሞ በሱ አማካኝነት በከተማችን መርገም ይሰብራል የምለው ከፍተኛ የሆነ ግምት አለኝ። ያው ነቢይ እስራኤል ዳንሳ ወደዚህ ምድር ይመጣል ተብሎ ከተነገረ ጊዜ ወዲህ ነቢዩ እስከሚመጣ ድረስ ነቢዩን ለመቀበል በታላቅ ዝግጅት ላይ ከነበሩት ውስጥ አንዱ ነኝ። በቲቪ እከታተላለሁ። የጂሰስ ወንደርፉል ቲቪን እከታተላለሁ። ነቢይ እስራኤል ዳንሳ በሚያደርጋቸው እግዚአብሔር የቀባው ነቢይ ነው የሚል እምነት ነው ያለኝ። እኔ ነቢዩ በሚያደርጋቸው ነገሮች በጣም ተባርክ ያለው በቲቪ በምከታተለው። እግዚአብሔር ደግሞ ለዚች ምድር አንድ ቀን ይሄን ነቢይ ወደዚች ምድር ቢያመጣና ነቢዩን በአካል አግኝቼ ፕሮግራሙን ብካፈልና ለዚች ምድርም ትልቅ በረከት እንዲመጣ ስጸልይ ነበር። ያው ስጸልይ ከነበሩት ክርስቲያኖች አንዱ ነኝ። በዚሁ ደግሞ በአካል አግኝቼው ፕሮግራሙን ለመካፈል ወደዚህ መምጣቴ እድለኛ ነኝ የሚል መልእክት ያለ በእንዲህ አይነት መልኩ በአካል ይህንን አገልግሎት ስገለግል ሁለተኛ ጊዜ ነው። አንድ ጊዜ በስራ አጋጣሚ የሐዋሳ ተካፊ ያለው ይሄኛው በአካል ሲገለገል ሁለተኛ ጊዜ ይሆናል ማለት ነው። ከዛ ውጪ በቴሌቪዥን መስኮት በስፋት ይከታተላለሁ። ከሌሎች መንፈሳዊ ቻናሎች ጋር አድርገን እኔና ቤተሰቤ ከምንካፈለው ቻናል አንደኛው ይሄኛው ነው። በጣም የማከብረውና የሚወደው አገልጋይና የቻናል ፕሮግራሞችንም ያው ይከታተላሉ። በጣም
እግዚአብሔር ለዘላለም ይባረክ። እግዚአብሔር ደስታን አሰምቶኝ የምድርቱን ቀንበር በእሱ በመርገጡም እግዚአብሔር ይሰብራል ብዬ ለትውልዱ አንድ አሻራን አስቀምጦ ይሄዳል ብዬ ከዚህ በፊት እየተጠማው የቆየሁትን ነገር እግዚአብሔር አድርጓል ብዬ እየተደሰትኩ በደስታ ነው የተሞላሁት። እግዚአብሔር ይመስገን። እንደገና እግዚአብሔር በመምጣቱ ስራ ይሰራል፣ ምድርቱን እግዚአብሔር ይወርሳል፣ እስከ ሀገር ድንበር እግዚአብሔር ይሄዳል። በዚህ ተወስኖ ያቀር የምድርቱን ቀንበር የዱራሜን ቀንበር እግዚአብሔር በዚች ምድር ይሰብራል። ይህ እምነት አለኝ። እሳቱን እግዚአብሔር ያቃጣል፣ እሳቱ ይነዳል፣ ይሄዳል። የእያንዳንዱን ቸርች እግዚአብሔር ይገባል፣ እግዚአብሔር ቸርቾችን ይገባል፣ ምድርቱን ይወርሳል፣ ከፍ ያለውን ነገር ይሰራል። በምድር ላይ ያለውን ተጽዕኖ እግዚአብሔር ይሰብራል። በዚህ በመምጣቱ እግዚአብሔር የምድርቱን ቀንበር ይሰብራል። እርግማንን በትር እግዚአብሔር ይሰብራል። ከጸሎቱ ጉልበት ከሚሰበከው ከወንጌሉ ጉልበት እግዚአብሔር ከሚጸለው ከቅባቱ ውፍረት የተነሳ በዚች ምድር ያለውን ተጽዕኖን እግዚአብሔር ይሰብራል። ይህ እምነት አለኝ። እግዚአብሔር ምድርቱን ይወርሳል። የእግዚአብሔር የጉብኝት ጊዜ ነው። ይሄ ጌታ የሚገለጥበት ዘመን ነው። ይሄ ምድርቱን እግዚአብሔር በነቢያት ሆኖ የሚያስመልጥበት ጊዜ ነው። እግዚአብሔር ከአውሬ አፍ የሚያስጥልበት ጊዜ ነው። እግዚአብሔር ምድርቱን እግዚአብሔር ይጎበኛል፣ አዲስ ነገርን ያደርጋል። በምድሬ ላይ እግዚአብሔር አዲስ ነገርን ያስበቅላል። እግዚአብሔር መብቀልን ይጀምራል። እግዚአብሔር በተበቃዮቹ ላይ እግዚአብሔር ይበቀላል። ይህ እምነት አለ። የሚካፈለው አጋጣሚ ባይኖረኝም ቤት ሆነን በቲቪ እያየን ነው። እግዚአብሔር በሱ ሆኖ ብዙ ድንቅ ስራን እያየን ብዙ ታምራቶችን ሲሰራ እያየን ነው። ያን ደግሞ ጌታ ዛሬ እዚህ አምጥቶልን በዚህ ተካፍለን ጌታ ደግሞ ለምድራችን ለከተማችን ብዙ ድንቅ ስራ እንደሚሰራ እየጸለይን በብዙ ጉጉት ነው ጠብቀን እስከ ዛሬ የቆየ ነው። ከዚህ በፊትም ድንቅ ታምራት ሲሰራ በኢቲቪ ብቻ እያየን ነው። ጌታ ደግሞ ዛሬ እስከ ቤታችን እስከዚህ አድርሶ ሲመጣ በጣም ነው ደስ ያለን። አሁንም ድንቅ ስራ በሱ እንዲሰራ እየጸለይን ነው። በዚህ ለእኔ የአዋራ አገልግሎት የመጀመሪያ ነው እና እዚህ ከተማ ስመጣ እሱም የመጀመሪያው ነው። ይሄ አገልግሎት ደግሞ ለእኔም ደግሞ የመጀመሪያ ነው እና አዋራው እዚህ ከተማ በመምጣቱ በጣም ደስተኛ ነኝ እና ኢትዮጵያ ውስጥ አሉ ከተባሉ ነቢያቶች ቁጥር አንድ ብዬ የሚወደውም በጣም የሚያከብረውም አዋራ ነው፣ እስራኤል ዳንሳን እና በጣም የተከበረ የእግዚአብሔር ሰው ነው። ብዙ ነቢያቶች እዚህ ከተማ ውስጥ እያሉ ግን ብዙ ነቢያቶች ደግሞ ኢትዮጵያ ውስጥ እያሉ እሱ ግን ይህን ከተማ መርጦ መምጣቱን በጣም ወድጀዋለሁ። ስለዚህ እኔ በጣም የሚያከብረው የሚወደው አዋራ ነው። እግዚአብሔር ከዚህ ሰባት እጥፍ በእሳት እግዚአብሔር ይቀበው ነው የምለው እና በጣም የሚያከብረው የሚወደው ሰው ነው። ምድራችን ረግጧል። በምድራችን ላይ ታላላቅ አዋራቶች ይነሳሉ። እሱን በሰባት እጥፍ የሚሄዱ ይነሳሉ። ሰባት እጥፍ አዋራቶች፣ ሰባት እጥፍ ነቢያቶች፣ ሰባት እጥፍ መጋቢዎች፣ ሰባት እጥፍ ወንጌላን ይነሳሉ እና እግዚአብሔር በሶስቱም ቀን ድንቅ ነገር ያደርጋል። ይሄን አምናለሁ። ከሰባት እግዚአብሔር ቀብቶ ከሚያነሳቸው አንዱ እኔ ነኝ ብዬ ነው ራስን የሚቀበለው እና ሐዋርያውን እግዚአብሔር ባርኮ በጣም የተባረከ ሐዋርያ ነው። እንኳን ምድራችን እኔ መጣ ብዬ ነው ደስ ብሎ የተቀበልኩት እና ብዙ ነገር ነበር ስለነበረው እንግዲህ እግዚአብሔር ቀንበርን ይሰብራል፣ በሽተኛ ይፈወሳል። ከብዙ እስራት የተያዙ ከእስራታቸው ይፈታሉ። ልዩ አምልኮ ቀን ይሆናል። ሶስቱንም ቀን እግዚአብሔር ያክብረው ነው የምለው። እግዚአብሔር ከዚህ የባሰ ያስፈው ነው የምለው። በአካልም ተካፍያለሁ። አዋሳ ሄጄ እንግዲህ በአካል ከአንዴም ሁለት ጊዜ ሄጄ ተካፍዬ አውቃለሁ። በተካፈልኩት ጊዜ እግዚአብሔር ድንቅ ሲያደርግልኝ፣ ለህይወቴ ሲናገረኝ፣ ከብዙ ነገሮች ከብዙ በሽታ ጌታ ሲፈውሰኝ፣ ጌታ ደርሶልኝ አይቻለሁ። ብዙ በቃ እዛ ስላየሁኝ እዚህ ሀገር እግዚአብሔር እንዲያመጣው በቃ ብዙ ጉጉትም ነበረኝ። ከዚህ ከአንድ ዓመት በፊት ወላይታ መጥቶ ሲያገለግል ወላይታም ተከትዬ ሄጃለሁ። ሄደናል እንግዲህ ቤተክርስቲያናችን የሆኑ አራት ሰዎች ሆነን ሄደን ሐዋርያን በአካል አግኝተን ባረፈበት ሆቴል ውስጥ በአካል አግኝተን ጸልዮልናል። ወደ ቤተክርስቲያናችንም ለዚህ ኮንፈረንስ እንዲመጣልን ብለን እንግዲህ እግዚአብሔር ባለው ቀን በራሱ ጊዜ በራሱ ሰዓት በእግዚአብሔር ጊዜ ዛሬ መጥቶልናል። በጣም ደስ ብሎናል። ይሄ ፕሮግራም ከታቀደ ወዲህ እንግዲህ በእግዚአብሔር ፊት ስንጸልይ ነበር።
ብዙ ውጊያዎችን ነበሩ። እግዚአብሔር ውጊያዎችን ሁሉ አስወግዶ ዛሬ በእንዲህ ሁኔታ ሐዋርያው እና አገልጋዮቹ ሲመጡ በጣም ደስታ ነው የተሰማኝ። በጣም ደስ ብሎኛል። እግዚአብሔር ይመስገን። አው የሐዋርያው እስራኤል ፕሮግራምን በቲቪ ቤት እንከታተላለን፣ እና ቤተሰብ እንከታተላለን። እጅግ በጣም ደስ የሚል ፕሮግራም ነው። ታላቅ ደስታ ነው። ከቤተሰብ ጋር እጅግ የሆና በህይወቴ እንዲህ ያለ ደስታ ተደስቼ አላውቅም። እጅግ ይህንን ፕሮግራም ደርሳለሁ ብዬ እንደውም በትልቅ ጉጉት ነበር። እግዚአብሔር እንደዚህ ዛሬ በአካል እንድናይ በማድረጉ እጅግ ደስተኛ ነኝ። አዎ የተለያዩ ቻናሎችን ይካፈላሉ፣ ግን ነቢይ እስራኤል ዳንሳ ብዙ ጊዜ ሲከታተል ነበር። ብዙ ውራን ሲበሩ ነበር። አንካሶች ሲዘልሉ አንካሶች እየዘለሉ ክራንቻቸውን ወደ ቤት ይዞ ሲመለሱ ነው ማየው። እሱ በተናገረው ትንቢት ብዙ ሰዎች ከአጋንንትና ከሰይጣን እስረት ውስጥ በነፃነት ሲወጡ፣ ከዘመናት በፊት የነበረው እርግማን ሲሰበር ነው ያየሁት። ከዘመናት በፊት የነበረው ቀንበር ሲሰበር ነው። ከዘመናት በፊት በአጋንንትና በሰይጣን በተለያዩ ሱስ የታሰሩ ሲፈቱ ነው ሳይ ነበርኩት። እና እግዚአብሔር ይባርከው ነቢይ እስራኤል ዳንሳ። እግዚአብሔር ለዘመናችን ቀብቶ ያስነሳው የእግዚአብሔር ባሪያ ነው፣ የእግዚአብሔር ነቢይ ነው፣ የእግዚአብሔር ሰው ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ኮንፍራንስ። በእውነት ይሄን ኮንፍራንስ እንደሚደረግ እዚህ ሲነገረን በጣም ነው ደስ ያለን። ምክንያቱም ለምንድን ነው? አንደኛ ለምድራችን፣ ለህዝባችን፣ ለሀገራችን ይጸለያል፣ የእግዚአብሔር ቃል ይሰበካል። ብዙዎች ከእስራታቸው በተለይ ኃጢአት እስራት፣ ከአጋንንት እስራት ነፃ ይወጣሉ። ስለዚህ እግዚአብሔር ይከብራል፣ ምድሪቱ ህዝቡም ደግሞ ይባረካልና ስለዚህ ነቢይ እስራኤል ዳንሳ ወደዚህ ይመጣል ለማገልገል ተብሎ ሲነገረን በጣም ደስ ብሎን እንደ ዱራሜ ወንጌላውያን አብያተ ክርስቲያናት ህብረት በእውነት ተቀብለን በአጭር ጊዜ ውስጥ ማለት እግዚአብሔር ረድቶን ነገሮችን እግዚአብሔር ውብ አድርጎልን በእውነት እዚህ ደረጃ ላይ ደርሷልና በእውነት አሁንም እግዚአብሔርን ስለዚህ ስለሆነው ነገር እጅግ አድርገን እናመሰግናለን። ክብርን ለእግዚአብሔር እናመጣለን። ህዝቡ አሁን በእውነት በጣም በሰበከው ስብከት እየተናገረ ባለው የትንቢት ቃል በእውነት እየታደሰ እየተነቃቃ ያለበት ሁኔታ ነው ያለውና በዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። አልፎ አልፎ ብዙ ጊዜ አልከታተልም ነበር፣ ግን በቲቪ አይ ነበረና ቅርቡ ጊዜ ወደዚህ እንደሚመጣ ምናምን ሲነገረኝ በጣም ደስ ብሎኝ ነበረና በጣም ደስ ይለኛል እንደዚህ አይነት አገልግሎት ሲኖር እና ዋናው የብዙዎች ነፍስ ወደዚህ መቀላቀሉ ነው የኛ ኃላፊነት እና እግዚአብሔር መልካም ነው። እዚህ እንዲመጣ ያደረገውም እግዚአብሔር ስለሚያውቅ ነው አምናለሁ። እና በጣም ደስ ብሎኛል። በዱራሜ ከተማ አካባቢውን የሚገኙት ህብረተሰብ በጣም ክርስቲያንና ተስፋፍቶ የሚገኝበትና በክርስትና የበሰለ ሰው ያለበት አካባቢ ነው። ነገር ግን በዛው ልክ ጠላት ሰይጣን በብዙ አቅጣጫ የከተማውን እድገት ቋጥሮ የያዘ ነው። ያ ደግሞ በሱ አማካኝነት ይሰበራል። እግዚአብሔር ደግሞ በሱ አማካኝነት ታላቅ የማዳን ቀንና ታላቅ የእግዚአብሔር ተአምራት ይሆናል ለምለው ሀሳብ አለኝ። የእግዚአብሔር ስም የተመሰገነ። ከዚህ ኮንፈረንስ በኋላ ለዱራሜ ትልቅ በረከት ይሆናል የሚል እምነት አለኝ። ምክንያቱም እግዚአብሔር ለዚች ምድር ትልቅ ራዕይም ያላት ምድር ናት። ከተማችን በብዙ አውታር ከመሰረተ ልማት ከተለያዩ ነገሮችም አንጻር እግዚአብሔር ምድሪቷን ሊጎበኝ የጀመረ ጊዜ ነው። በዚህ ነብይ ደግሞ ብዙ ነገሮችን እግዚአብሔር ይሰራል ይናገራል የሚል እምነቱም አለኝ። እግዚአብሔር እቺን ምድር ይለውጣታል የሚል ታላቅ እምነት ነው ያለኝ። እኔ ሐዋርያውን እግዚአብሔር ይባርከው፣ እግዚአብሔር ለዚች ምድር ያስነሳው ሐዋርያ ነው የሚል ከፍተኛ እምነት ነው ያለኝ። ምናልባት ብዙ ነቢያት የሚሆኑ ለዚች ምድር በረከት የሚሆኑ አልፎ ተርፎ ለኢትዮጵያ ትልቅ ለውጥ ማምጣት የሚችሉ ነቢያትም ጭምር ይቀባሉ የሚል ተስፋ ነው ያለ። እግዚአብሔር ደግሞ ይህን ያደርጋል። በሐዋርያው በኩል ትልቅ ነቢያት ይነሳሉ፣
ራይን ስለዚህ ምድር የሚናገሩ ለዚህ ምድር የሚጸልዩ የሚተጉ ብዙ የእግዚአብሔር ሰዎች ያሉበት ምድር ከመሆኑ አንፃር ብዙዎች ደግሞ ዛሬ ከዚህ ፕሮግራም በኋላ ባሉን በሶስት ቀናት ቆይታ ተላላቅ ነገሮች ይደረጋሉ፣ ባጋንንት የተያዙ ይፈታሉ፣ ተላላቅ የእግዚአብሔር ስራዎች የሚሰራባቸው ተላላቅ ሰዎች ይነሳሉ፣ በምድርቷ ላይ ምድርቷን ወደ ኋላ ጎትተው የያዙ በዚህ ነብይ በኩል ይገለጣሉ የሚል እምነት ነው የሚኖረው። ወንለ መናገር አዋራው ዱራሜ ከተማ ላይ ለማገልገል እንዳሰበ ሰነገረኝ ለከተማ የእግዚአብሔርን በረከት በእንደነዚህ እግዚአብሔር በሚጠቀምባቸው አገልጋዮች ለመካፈል ፍላጎቱ ነበር። እንደነት ፕሮግራሞችን ቤተክርስቲያናት አዘጋጅቶ እንዲህ አይነት አገልጋዮች ወደ ከተማ ተጋብዞ ቢያገለግሉ የሚል ፍላጎት ውስጥ ላይ ነበር። እንደ አጋጣሚ ሆኖ አዋራው ወደዚህ ወደ ድራሜ ከተማ ሊያገለግል ይመጣል ተብሎ ስነገረን ያው አላመንም። እኔና ጓደኞቼ ሰማን፣ አውርተናል። እንግዲህ ይሄ እግዚአብሔር ፈቃድ ነው ለዚህ ምድር ለዚህ ከተማ እግዚአብሔር ልነገር የፈለገ የውስጥ ሀሳብ የልብ ሀሳብ እንዳለው አምነናል እና እንደነገርኩሽ ፍላጎቱ ስለነበረ ውስጣችን ላይ እጅግ በጣም እንደዚህ አይነት አገልግሎት ልንገለገል በከተማችን ውስጥ እንደዚህ አይነት ፕሮግራሞች ተዘጋጅቶ መገልገሉን በጣም እንመኝ ስለነበረ ወደዚህ አገልጋይ አዋራው እስራኤል ዳንሳ ወደዚህ ከተማ ይመጣል ተብሎ ስነገረ እጅግ በጣም ነው ደስኞች ሆነው እጅግ በጣም ደስ ብሎናል። ደስ ብሎን ደሞ ተቀበለን። የጌታ ስም የተባረከ ይሁን። እሱ እዚህ ምድር በማረገጡ ብዙ ታምራቶች ይሰራሉ ብለን እናምናለን። እየጸለይን ያለነው ጌታ በዚህ ምድር ተደብቆ ያለውን እርግማንን እንዲያወጣ ለከተማችን በሱ ሆኖ ጌታ ለውጥን እንዲያመጣና ታሞ ለሚጨነቁት ፈውስ እንዲመጣቸው በብዙ እስረት ውስጥ ላሉት መፈታት እንደሆናቸው በዚህ ጌታ እንዲናገረን በዚህ በሶስት ቀን ድንቅ ስራ በሱ ሆኖ ጌታ እንደሚሰራን እናምናለን። እየጸለይን ነው። በዚህ እኔ በእውነት ሊገልጾ ቃላት የለኝም። እግዚአብሔር ይመስገን። እውነት ነው የተቀባ ሰው ይህን ዱራሜ በመርገጡ ከዚህ በኋላ መርገም ይሰበራል። ብዙ ነገሮች ብዙ አገልጋዮች አሉ። በርግጥ የእምነት ቤተክርስቲያን የሞላባት አገር ናት። ነገር ግን ብዙ ቀንበር ያለበት ምድር ነው። እንደውም የእስላም አገር ኦርቶዶክስ አገር ይሻላል ብዬ ነው የሚገምተው። ምክንያቱም ብዙ ሁሉም ክርስቲያን ነው። ነገር ግን በቀንበር የተጫና ህዝብ ባለበት አገር በቃ እግዚአብሔር ይህ ሐዋርያ እዚህ ከረገጣ በኋላ ቀንበር ይሰበራል፣ ብዙ እስራት እንደሚፈታና እግዚአብሔር ትልልቅ ነገሮችን እንደሚያደርግ አይደለም ዱራሜን በአካባቢ ያለውን በኢትዮጵያ ያለውን መልስ እንደሚመለስ ተስፋ አደርጋለሁ። እግዚአብሔር ያደርጋል ብዬ እምነት አለኝ። ከተማይቱ ትለወጣለች፣ ቤተክርስቲያናት ትለወጣለች ብዬ ትልቅ እምነት አለኝ። ትልቅም ጸሎቴ ነው። ዱራሜ ትልቅ ለውጥ ይሆናል ብዬ አስባለሁ። የሰይጣን እስረት ውስጥ ያሉ በሽተኞች ይፈወሳሉ። ለአካባቢው ብዙ በረከት ይሆናል። ቆጠራው ይፈታል ብዬ አስባለሁ። የእግዚአብሔር ሰው ሐዋርያ ወይንም ነቢይ እስራኤል ዳንሳ ይመጣል ሲባል በጣም ብዙ ደስታ ነው ውስጤ ላይ የተሰማ ማለት ነው። ለእኔ ብቻ ሳይሆን ጠቅላላ ለህብረተሰቡ እንኳን ማስታወቂያ ሲሰራ ራሱ በጣም ሰው በጣም በደስታ ነበር ሲጠባበቅ የነበረው። እኔም በበኩሌ በጣም ደስተኛ ሆኜ ነው ሲጠባበቅ እንደውም አቀባበል ሲናረግ ራሱ ውስጤ ላይ በጣም ሙሉ በሙሉ ደስታ ነበረ። ከዚህ በኋላ እግዚአብሔር ካለ የእግዚአብሔር ሰው ሐዋርያ ወይንም ነቢይ እስራኤል ዳንሳ ወደ ዱራሜ ረግጧል። እንግዲህ አገልግሎት ላይ ነው ያለው። ከዚህ በኋላ ከዘመናት በፊት የነበረው ቋጠሮ ይፈታል። ከዘመናት በፊት የነበረው በአጋንንትና በሳይጣን እስረት ውስጥ ያሉ ይላቀቃሉ፣ ከተለያዩ ሱሶች ይወጣሉ። ያልታሰበ ድንገተኛ የሆነ በረከት ወደ ምድራችን ይመጣል። እውራን ያያሉ፣ አንካሶች ይዘላሉ። ኢየሱስ ክርስቶስ ከሐዋርያው ነቢይ ጋር ሆኖ ይህን ስራ ይሰራል። እውነት ነው። እኛም እናምናለን። ብዙዎች ከእስራት ይፈታሉ፣ ብዙዎች ይቀባሉ፣ ብዙዎች ነቢያት ይሆናሉ፣ ብዙዎች ሐዋርያት ይሆናሉ።
እግዚአብሔር ታላቅ ነገር በምድራችን ላይ ያደርጋል። እግዚአብሔር ይከብራል። ስለዚህ በእውነት ታላቅ ነገር ይሆናል ብዬ አስባለሁ። ትልቅ ሪቫይቫል መነቃቀፍ በምድራችን በህዝባችን ላይ ይሆናል ብዬ አስባለሁ። እውነት ነው። ቀድሞ የእግዚአብሔር ክብር ነበረ ብሎ ነው የሰበከውና ያ የተወሰደ የእግዚአብሔር ክብር ከሰዎች አመጽ የተነሳ አለመታዘዝ የተነሳ እግዚአብሔርን ካለመፍራት የተነሳ የተወሰደው የእግዚአብሔር ክብር ይመለሳል ነው ያለውና እውነትም ይመለሳል። እኛ አምነን ከተቀበልን ከተዘጋጀን ራሳችንን ለዚህ ለእግዚአብሔር ቃል በትንቢት ለሚመጣው ቃል ራሳችንን ከሰጠና ካዘጋጀን እውነት ነው እግዚአብሔር በምድራችን ላይ ታላቅ ነገር በዚህ በእግዚአብሔር ባሪያ በኩል ያደርጋል ብለን እናምናለን። ትክክለኛ ደግሞ በእውነት የእግዚአብሔር በፊት በጆሮዬ ነው የሰማሁት፣ አሁን ግን በአይኔም ጭምር አብሬ ለመጀመሪያ ጊዜ ነው ባይደወ የሱን አገልግሎት እንደዚህ ፌስ ቱ ፌስ ስካፈልና በጣም ደስ ነው ያለኝ። እግዚአብሔር ይመስገን። በእርግጥ በጋርቻና ላይ ይቻለው ተከታትያለሁ፣ ነገር ግን ፊት ለፊት ከመስማትም ባለፈ አብሬ ቀርቤ እንደዚህ በመካፈሌ በጣም ደስ ነው ያለኝ። ክብር ለእግዚአብሔር ይሁን። እሱንማ መግለጽ ከምችለው በላይ ለውጥ ያመጣል ብዬ አስባለሁ። ምክንያቱም አብዛኛው ሰው ማለት ከቤተሰብ በወረሰው አገልግሎት ነው እንጂ የሚያገለግለው ገብቶት የሚያገለግል ትውልድ የለም እና የዚህ ጊዜ ደግሞ ወጣትነታችንን ለእግዚአብሔር ሰጥተን ማገልገል ያለብን ጊዜ ነው ብዬ አምናለሁ እና በጣም ለብዙዎች ለውጥ ይሆናል፣ ለብዙዎች መንገድ ይሆናችኋል ብዬ አምናለሁ። እግዚአብሔር ስለ ሁሉም ይባረክ። ለአንድ በተለይ እግዚአብሔርን ለሚያውቀው ሕዝብ በእግዚአብሔር ላመነ ሕዝብ ትልቁ መገለጫው የእግዚአብሔር ክብር ነው። የእግዚአብሔር ክብር ካለ ሁሉም ነገር አለ። እግዚአብሔር ክብር አለ ማለት እግዚአብሔር አለ ማለት ነው። እግዚአብሔር ክብር በሚገኝበት ደግሞ ለውጥ አለ፣ እድገት አለ። ስለዚህ በመጀመሪያ ደረጃ ምድራዊውን ሳይሆን እኔ ማስበው በዚህ ነቢይ ወደዚህ በመርገጥ መንፈሳዊ ህይወት የሰው ይነቃቃል። ሰው አሁን ካለበት መንፈሳዊ ድክመት ውስጥ ይወጣል የሚል እምነት አለ። እንዳልሽው ይሄ አካባቢ የክርስቲያን ምድር የሚባል ነው። በርካታ ክርስቲያኖች አሉ። እኛም ተወልደን ያደግነው ከክርስቲያን ቤተሰብ ነው። እግዚአብሔርን እያመለክን ነው ነው። አንዳንድ ጊዜ እንደዚህ አይነት ማነቃቂያ ፕሮግራሞች እንደዚህ አይነት ህዝብን የሚያነቃቁ ፕሮግራሞች እየተዘጋጁ እንደዚህ አይነት አምልኮ ፕሮግራሞች በስፋት በክሩሴድ መልኩ በእንደዚህ አገልጋዮች እየተደረጉ ሲካሄዱ መንፈሳዊ ነገር ላይ መላመድ አይኖርም። ጸጋን ውስጥ ላይ የተኛውን መንፈሳዊ ህይወት መቀስቀስ ይሆናል። ስለዚህ የመጀመሪያ እኔ ከዚህ የምጠብቀው በከተማችን ውስጥ ያሉ ምዕመናን ህዝቦቻችን መንፈሳዊ ህይወታቸው ተነቃቅቶ የእግዚአብሔር ክብር በሙላት በምድሮቱ ላይ እየሰራ ሰው በእውነትና በመንፈስ እግዚአብሔርን የሚያመልክበት ይሆናል ብል የመጀመሪያው ነው። ሁለተኛው የምጠብቀው ሁልጊዜ የእግዚአብሔር አገልጋዮች በረገጡበት አካባቢ፣ የእግዚአብሔር አገልጋዮች በጸለዩበት ባገለገሉበት አካባቢ በረከት አለ። ይሄ በረከት መንፈሳዊም ስጋዊም ይሆናል፣ ቁሳዊ ነገሮቻችንም ይባረካሉ ብዬ አምናለሁ። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ በዚች ምድር ድንቅን ያደርጋል። ድንቁ ኢየሱስ ድንቅን ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቅ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል።